መርበብ ደራሲ አለማየሁ ዋሴ እሸቴ ተራኪ ኢዮብ ዮናስ መርበብ ክፍል 2 ምዕራፍ 2 ጣሊያን ሲሲሊ አዛውንቱ ስቲፋኖ ኢቶሬ ከአንድ ሴት ልጃቸው ጋር በተንጣለለ ምቹ መኖሪያ ቤታቸው ቁጭ ብለው ለረጅም ጊዜ ሲያጨቃጭቃቸው የቆየውን ሚስጥራዊ ጉዳይ ዛሬም ላይግባቡበት አንስተው በተለያየ አቅጣጫ አንስተው ይጣላሉ፣ ይባዝናሉ ማለት ይቀላል። ሚስተር ስቲፋኖ የ88 ዓመት ሽማግሌ ሲሆኑ ሲሲሊ ውስጥ የምርት ማሸጊያ ካርቶኖችንና ፕላስቲኮችን፣ የመጠረዣ ገመዶችንና ቀበቶችን የሚያመርት ኩባንያ ባለቤት ናቸው። ሲሲሊ ውስጥ ባለጸጋ ከሚባሉ ቤተሰቦች ስማቸው አብሮ የሚነሳ ሰው ናቸው። ከአስር ዓመት በፊት ሞት ሚስታቸውን ነጥቆ ደስታቸውን እስኪያደበዝዘው ድረስ በትውልድ አገራቸው ሲሲሊ ረጅም የሚባል ጊዜያትን በምቾትና በሰላም አሳልፈዋል። እናም ቀሪ ዘመናቸውን ያለማማረር በሰላም ማጠናቀቅ ይፈልጋሉ። ስለሆነም የሚወዷትን ሚስታቸውን በሞት ከተነጠቁ በኋላ ደስታና ምቾት የራቃቸው ቢሆንም ሞራላቸውንና ክብራቸውን ጠብቀው ለመቆየት ራሳቸውን በበጎ ሥራዎች ለመጥመድ ይሞክራሉ። ከተወዳጅ ባለቤታቸው የተወለደች አንዲት ሴት ልጃቸው የኩባንያውን ሥራ በኃላፊነት ተረክባ የምታስተዳድርላቸው ሲሆን በተንጣለለው መኖሪያ ቪላ ውስጥ አብራቸው በመኖር ተስፋቸውን ታለመልምላቸዋለች። የሚስተር ስቲፋኖ አንድያ ሴት ልጅ ናታሊያ ቁመተ ሎጋ ልቅም ያለች መልከ መልካምና ኃይለኛ ናት። የሴት ልጃቸውን ጥንካሬና አይበገሬነት የሚወዱላት ቢሆንም ለሌሎች ሰዎች ብዙም ክብር የማትሰጥና ራስ ወዳድ መሆኗን ስለሚያውቁ ደግሞ ቅሬታ ይሰማቸዋል። በስጢፋኖ መለኪያ ጥንካሬ ከሰባዊነትና ከግብረ ገብነት ጋር ካልተዋሃደ ስብዕናን ያጎድፋል። ይህንንም በሕይወት ተሞክሯቸው በሚገባ የተረዱ ይመስላል። እንደ እርሳቸው ምኞት ቢሆን ናታሊያ በሕግ ባል አግብታ ልጆች ወልዳ የአያት ማዕረግ ብታሳያቸው በወደዱ። ይሁን እንጂ እንኳን ባል ይህ ነው የሚባል የከንፈር ወዳጅ የላትም። ዓለምን ናቂ፣ ሥጋዊ ተርላን ተጸያፊ ሁና አይደለም። በዐይኗ ሰው የማይሞላ ሰው ጤፉ ስለሆነች ነው እንጂ። አባቷ ሚስተር ስቲፋኖ እንደ ብዙዎቹ ሲሲሊያውያን ቱጃሮች የማፊያ ሥራ ውስጥ እጃቸውን አያስገቡም። ለሀብትና ለዝና ብዙ አይስገበገቡም። ቢሆንም በሕግና በሞራል እየተመሩ ባለጸጋ ከመሆን አላገዳቸውም። በዚህ የእርጅና ዘመናቸው ያፈሩትን መልካም ስምና ሀብት በሙሉ ለልጃቸው አውርሰዋል። እርሷም የእርሳቸውን መስመር እንድትከተል ይፈልጋሉ። ናታሊያ በበኩሏ አባቷን የምትወድና የምታከብር ቢሆንም እንደ እርሳቸው ሞራልና ሕግ የሚገዛት አይነት ሰው አልነበረችም።
አባቷ እንዳያውቁባት እየተጠነቀቀች በእጇ የገባውን ንጹህ ኩባንያ ከሕግ በላይ ለማድረግና ትርፍ ለማጋበስ የሲሲሊያውያንን መንገድ ጀምራለች። ከአባቷ ፊት ለስላሳ መስላ ብትታይም ዞር ስትል ግን ግስላ ናት። ፓፓ፣ ስንት ዘመን ነው የምትጠብቀው? ማንንስ ነው የምትጠብቀው? አለች ናታሊያ የተለመደውን ጥያቄዋን። እውነትሽን ነው ናታሊያ፣ ዘመኑ እየራቀ ጊዜውም እየነጎደ ነው አሉ ሚስተር ስቲፋኖ በትካዜ። እኮ እኔም የምለው ከዚህም በኋላ መጠበቁ ምን ለውጥ ያመጣን ነው? ይልቁንም እኔ የተነጋገርኩትና የማምነው አንትሮፖሎጂ ስላለ ብላ ልትቀጥል ስትል አቋረጧትና፣ ይሄ እኮ የሙያ ወይም የመታመን ጉዳይ አይደለም፣ የሞራልና የፍትህ ጉዳይ ነው አሉና የተለመደውን መከራከሪያቸውን አቀረቡ። ናታሊያ የአባቷ ሐሳብ ዛሬም አለመለወጡ ገባትና በስጨት ብላ፣ ፓፓ እንደ መሰለክ ብቻ በዚህ መሃል ብዙ ነገር ሊለወጥ ይችላልና አደራም ትርጉም አይኖረውም ይሆናል አለች። ግድ የለም የዘንድሮን ልይና ከዚያ በኋላ ባንቺ ሐሳብ ይፈጸማል አሏት። በውስጣቸው ደግሞ ያሰቡት እንዲሳካላቸው እየተመኙ ነበር። ናታሊያ ለመጀመሪያ ጊዜ በዚህ ጉዳይ ላይ አባቷ የተስፋ ፍንጣቂ ስለሰጧት በጣም ፈነደቀች። ወዲያው ወደ ቢሮዋ ገብታ ወደ ሮም ደወለችና ለወዳጇ ያገኘችውን መልካም ዜናና አዲስ ተስፋ አስታወቀች። መርበብት። እነሆ የዛሬ ክፍል 2 ትረካ እዚህ ላይ ያበቃል። አጠር በማለቷ ይቅርታ እየተጠየቀ አንድም የጊዜ ሁኔታዎች ስላላመቸ ነውና በተሻለ ሁኔታ በቀጣይ እንገናኛለን ተብሎ ይታሰባል። በክፍል 3 እስክንገናኝ ቸር ይግጠመን።